ሰላም ሰላም የተወደዳችሁ የኪን ስቶሪስ ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። በዛሬው የፊልም ዳሳችን ልናስመለክታችሁ የወደን ነው የፋንታሲ ዘውግ ያለውን እንደ ጎርጎሮሳውያኑ ቀን አቆጣጠር በ2006 ዓ.ም ለፊልም አፍቃሪያን የቀረበውን ፐርፊውምድ ስቶሪ ፎር ኤ መርደር የተሰኘውን አሁንም ድረስ በተመልካቾች ዘንድ መነጋገሪያ የሆነውን ምርጥ ፊልም ነው። ቪዲዮም እንደሚመቻችሁ ስለማንጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ፊልሙ ሲጀምር በጨለማ ስር ክፍል ውስጥ አንድ ወጣት በከፍተኛ ሁኔታ ታስሮና ወታደሮች ከታሰረበት ክፍል አውጥተው ህዝብ ወደ ተሰበሰበበት የፍርድ አደባባይ ይዘው ሲወጡ ያሳየናል። የተሰበሰበውም ህዝብ ሞት ይገባዋል፣ ሲሞት ማየት እንፈልጋለን፣ ፍርድ ያስፈልገዋል እያለ ይጮኋል። ወዲያውም የፍርድ ቤቱ ፍርድ ለህዝቡ መነገር ይጀምራል። ይህ የሽቶ ባለሙያ ጆን ባፕቲስት ግሪንዌይ በህዝብ ፊት አሰቃቂ በሚባል ሁኔታ በስቃይ እንዲገደልና ለዚህም ሰው ምህረት መጠየቅ በከባዱ የተከለከለ እንደሆነ አንባቢው ያስረዳል። ህዝቡም በደስታ በአንድ ላይ ይጮኋል። ፊልሙም መቼቱን ቀደም ወዳለ ጊዜ ወደኋላ ዘመን ተመልሶ የጆን ባፕቲስት ግሪንዌይ የቀድሞ ታሪክ ያሳየናል። ፓሪስ ከተማ የአሳ መሸጫ ገበያ ውስጥ አንዲት አሳ የምትሸጥ እርጉዝ ሴት ትታያለች። ወዲያውም መጧ ይመጣል። እሷም አሳ መሸጫው ጠረጴዛ ስር ገብታ ትወልዳለች። ልጁንም እዛው ቆሻሻ መጣያ ቦታ ላይ ትታው ትወጣለች። የልጁንም የለቅሶ ድምፅ የሰሙ ሰዎች ልጇን ልትገድል ነው ብለው ልታመልጥ ስትል ያስይዟታል። እሷም በሞት ትቀጣለች። ጆን ባፕቲስትም ማዳም ጋያ ለተባለች የህፃናት ማሳደጊያ ይሰጣል። በማሳደጊያ ውስጥም ካሉ ልጆች በድርጊቱ የተለየ ነው። እስከ 5 ዓመቱ ድረስ መናገር አልቻለም ነበር። በማሳደጊያ ውስጥም የተለያዩ ነገሮችን ያሸታል። የማሽተት ተፈጥሮም ከሰው ልጆች በሞላ የተለየ ነው። መናገር እንደቻለም ከርቀት ያሉ ነገሮችን በሽታ እየለየ በስም መጥራት ጀመረ። 13 ዓመት ሲሞላውም ማዳም ጋያ ጆን ባፕቲስትን ቆዳ ወደሚመረትበት ድርጅት ትሸጠዋለች። ማዳም ጋያም እሱን ሸጣው ስትመለስ በሌቦች ተዘርፋ ትገደላለች። ጆን ባፕቲስትም በቆዳ ማምረቻው በባርነት ለረጅም ጊዜ ይሰራል። በቆዳ ማምረቻውም ሰዎች በህይወት የሚቆዩት ለ5 ዓመታት ነው። ጆን ባፕቲስት ግን በተለየ ተፈጥሮ በቀን ከ15-16 ሰዓት እየሰራ በህይወት ለረጅም ጊዜ መቆየት ቻለ። ከጊዜያት በኋላም የማምረቻው ባለቤት ጆን ባፕቲስትን ቆዳዎች እንዲያደርሱ ወደ ከተማ ይዞት ይሄዳል። በከተማው ውስጥም ጆን ባፕቲስት የተለያዩ ሽታዎችን ከቅርብም ከሩቅም ያሉትን ማሽተት ይጀምራል። ቆዳውን ለተጠቃሚዎች ካደረሱ በኋላ ጆን ባፕቲስት ወደ ሳቦ ሽታ ይሄዳል። የሽቶ መሸጫ ነበር። በዛም ቆሞ ይመለከታል። በቆመበትም አንድ የተለየ ጠረን ይሸተዋል። ወጣት ሴት ነበረች። ጠረኗንም እያሸተተ ያለችበት ድረስ ይከተላታል። ከኋላዋም አይታው ትደነግጣለች። በተለየ ድርጊቱም ተደናግጣ ጥላው ትሮጣለች። እሱ ግን የማሽተት ችሎታው ከፍ ያለ ስለነበር ተከትሏት ያለችበት ይደርሳል። ከኋላዋም ሆኖ ጠረኗን ማሽተት ይጀምራል። በዚህም የደነገጠችው ወጣት ልትጮህ ስትል አፍኖ ይዛታል። የነበሩት ሰዎች እንዳያዩት በጣም አፍኗት ስለነበር ትሞትበታለች። ጆን ባፕቲስትም ሳይደናገጥ ጠረኗን ማሽተት ይጀምራል። በሌላኛው ትዕይንት ጆን ባፕቲስትን አሳዳሪው ሁለተኛ ከኛ እንዳጠፋ እያለ ሲደበድበው ያሳያል። ከተደበደበም በኋላ ሳይተኛ ስለ ህይወቱ በጥልቅ ማሰብ ይጀምራል። በሌላ ትዕይንት በፓሪስ ከተማ ስለሚገኙ ብዛት ያላቸው የሽቶ ባለሙያዎችን ፊልሙ ያስቃኘናል። ከሽቶ ባለሙያዎች በሙያው ከፍተኛ ልምድ ያለውን ጣሊያናዊውን ጁሴፔ ባሊኒን ሱቅ ያሳየናል። ጁሴፔ ባሊኒ ሱቁም መኖሪያውም ፓንቶሾ በተባለ የድልድዩ መሀል ላይ ነው። ቦታውም በተደጋጋሚ በመሬት መንቀጥቀጥ ይመታል። ባሊኒ ከጣሊያን ከመጣ ረጅም ጊዜ ያስቆጠረ የሽቶ ባለሙያ ሲሆን በዘመኑ በጣም ታዋቂና የመልካም ማዛ ባለቤት የሆኑ ሽቶችን አምራች የነበረ አሁን ግን ከገበያው እየወጣ ያለ ግለሰብ ነው። ጊዜውን የማይመጡ ደንበኞችን እየጠበቀ የሚኖር ሰው ሆኗል። ከረዳቱም ጋር አሁን ላይ ታዋቂ ስለሆነው የሽቶ ባለሙያ ይነጋገራሉ። ረዳቱም ከሱ አንድ ሽቶ እንደገዛውና እንዲመለከተው እንዳመጣለት ይነግረዋል። አካባቢውን በሙሉ የእሱን ምርት ሽቶ እንደሚሸጥ ይነግረዋል። ነገር ግን ባሊኒ አልሞክረውም ብሎ ይቃወመዋል። ሽቶውን ከምን እንደቀመመው ለማወቅ ወደ ቢሮ በመግባት ራሱ የገዛትን ከመሳቢያ አውጥቶ ሽታዎችን ለመለየት ይሞክራል። በዚህም ጊዜ አነስተኛ የመሬት መንቀጥቀጥ ቤቱን በስሱ ያናገዋል። ባሊኒም ሽቶውን መሞከር ይጀምራል። ነገር ግን ሙሉ ግብአቱን ማወቅ አልቻለም። እየሰራም እንቅልፍ ይጥለዋል። ከቆይታዎች በኋላ በሩ ይንኳኳል። ሲከፍት ቆዳ ይዞ የመጣውን ጆን ባፕቲስትን ግሪንዌይን ነበር ያገኘው። ተከተለኝ ብሎት ወደ ውስጥ ያስገባዋል። ጆን ግን የሽቶዎቹን መዓዛ እያሸተተ ነበር። ቆዳውን ካስቀመጠ በኋላ ቆዳውን ጥሩ ሽታ ያለው ሽቶ ለመስራት እንደሆነ ይጠይቀዋል። እሱም አዎ ይለዋል። ጆንም መልሶ አሁን ላይ ታዋቂ ስለሆነ ሽቶ ባለማይነት ይለዋል። ባሊኒም በምን አወቅ ሲለው ጆንም ሁሉም ነገርህ የእሱን ሽቶ ነው የሚሸተው ብሎ ይመልስለታል። ሽቶ ላይም ከመጠን ያለፉ ቅመሞች እንደተጠቀመ ይነግራል።
ይነግረዋል። በዚህም ባልዲኒ ይደነግጣል። ጥሩ ማሽተት እንደሚችል ይነግረዋል። ጆንም የኔ ማሽተት ከሙሉ ፓሪስ ላይ ካሉ ሰዎች የተሻለ ነው ይሏል። ባልዲኒ ግን ሊያምነው አልፈለገም። ጆን ባፕቲስትም መልካም ሽቶ ይሰራለት እንደሚችል ነገረው። በዚህም ተስማምተው ጆን ባፕቲስት ያለ መለኪያ በማሽተት ብቻ እያመጣጠነ ሽቶ ሰራለት። በሁለተኛው ዙርም መጀመሪያ ከሰራው ሽቶ የሚልቅ ማዛ ያለው ሽቶን ሰርቶ ይሰጠዋል። ጁሴፔ ባልዲኒ ግን መሞከር እንደማይችልና እንዲሄድ ይነግረዋል። ጆንም ለሱ መስራት እንደሚፈልግ ይነግረዋል። በተጨማሪም እንዲያስተምረው ይጠይቀዋል። ባልዲኒም አስብበታለሁ ብሎት በሩን ዘግቶት ወደ ውስጥ በመግባት ሽቶን ያሸተዋል። በዚህም በጣም መልካም ሆኖ ያገኘዋል። በነጋታውም ወደ ቆዳ መስሪያው አካባቢ በመሄድ ከባለቤቱ ጆን ባፕቲስትን ይገዛዋል እና ወደ መኖሪያው ያመጣዋል። ጆንም በጣም መልካም ማዛ ያላቸውን ሽቶዎች መስራት ይጀምራል። በዚህም ተበላሽቶ የነበረው የባልዲኒ ገበያ እንደ አዲስ ከመነቃቃት አልፎ ዝነኛ በመሆን ከፍተኛ ገበያን ማግኘት ቻለ። ጁሴፔ ባልዲኒም ስለ ሽቶ ያስተምረዋል። ስለ 12ቱ የሽቶ ግብዓቶችና ምን አይነት ማዛ እንዳላቸው እንዲሁም የበፊት ግብፃውያን 13ኛው ሽቶ ማዛ በሚሸጥበት ጊዜ ሰዎች ገነት ያሉ እስኪመስላቸው እንደሚሰማቸው የማድረግ ኃይል እንዳለው ታሪክ እንዳለ ይነግረዋል። በዚህ ጊዜም ጆን ባፕቲስት 13ኛውን ለማወቅ ከምን እንደሚቀመም ይጠይቀዋል። ባልዲኒ ግን ታሪክ ብቻ እንደሆነ ይመልስለታል። ጆንም 12ቱ ሽቶችን ይመለከታቸዋል። በተኛበትም በእጁ የሞተችው ልጅ ጠረኗን ሲያሸት ይመለከታል። እንደተነሳም ባልዲኒን እንዴት መስራት እንዳለበት ሁሉንም የሚያውቀውን እንዲያስተምረው ይጠይቀዋል። እሱም በዓለም ምርጥ የተባለውን ሽቶ እንደሚሰራለት ይነግረዋል። በዚህም ተስማምተው ባልዲኒ ሁሉንም ነገር ያስተምረዋል። በዛውም ግራስ ስለተባለ ከተማና ከሽቶ ጋር ያለውን ቁርኝነት ያጫውተዋል። በተጨማሪም ማንም የሽቶ ባለሙያ በዛ ከተማ አሪፍ ሽቶ ሰርቶ እስካላረጋገጠ ድረስ የሽቶ ባለሙያ ነኝ ብሎ ራሱን መጥራት አይችልም ይለዋል። ጆንም በጥንቃቄ ሰማው ነበር። የመሬት መንቀጥቀጥም ሲነሳ እንዳትጨነቅ፣ ሁሉ የተለመደ ነው ይለዋል። ጆንም የተለየ መዓዛ ለማግኘት የተለያዩ ምርምሮችን ማድረግ ይጀምራል። በዚህም ከባልዲኒ ጋር ይጋጫሉ። በመሃልም ተዝለፍልፎ ይወድቃል። ዶክተሩም ሊሞት እንደሆነ ለጁሴፔ ባልዲኒ ይነግረዋል። ነገር ግን ጆን ያገግማል። ለባልዲኒም ዋናውን የሽቶ ቀመር አሰራር እንዲያስተምረው ይጠይቀዋል። ባልዲኒ ግን እሱም እንደማያውቀው ያስረዳዋል። ጆን ባፕቲስት ግን ግራስ ከተማስ ብሄድ ብሎ ይጠይቀዋል። ምናልባት እዛ ልትማር ትችላለህ ይለዋል። በዚህም ተስማምተው ከመቶ በላይ ቀመሮችን ተምሮ ወደ ግራስ ወደ ተባለችው ከተማ ጉዞን ያደርጋል። ከተማዋ ሳይገባም በአንድ ዋሻ ውስጥ መኖር ይጀምራል። ከጊዜያት በኋላ አንድ ሀሳብ ይመጣለታል፣ ወደ ግራስ ከተማ መግባትና ማን እንደሆነ ማሳየት። በዚህም ሀሳቡን ለመፈጸም ወደ ግራስ ከተማ ይጓዛል። በመንገድም በሰረገላ የምትሄድን አንዲት ልጃገረድ ጠረን ያሸታል። በጠረኗም በጣም ይማረክና ሰረገላውን ተከትሎ ወደ ከተማዋ ይገባል። ጠረኗንም ተከትሎ ቤቷ ድረስ ሄዶ ያያታል። ልጅቷም ከአባቷ ጋር ብቻ ነው የምትኖረው። አባቷም ባለሀብት ነጋዴ ነው። በሌላኛው ትዕይንት የእርሻ ቦታ የሚሰሩ ወጣቶችን እናያለን። በፍቅር ይነጋገራሉ። የሽቶ ማምረቻ ድርጅት ነው። ባለቤቷም ሰራተኞችን ትቆጣጠራለች። የጆን ባፕቲስትንም ስራ በጣም ታደንቅለታለች። ነገር ግን ወንዱ ተቆጣጣሪ አይወደውም፣ ያመናጭቀዋል። ፊልሙ ወደ ሌላኛው ትዕይንት ይወስደናል። በዛም በማሳው ላይ የታዩት ፍቅረኞች ይታያሉ። ሴቷ በጨዋታ ከመወጣጫ መሰላሉ ላይ ገፍትራ የሳር ክምር ላይ ትጥለዋለች። በዚህም የተናደደው ወንዱ ትቷት ይሄዳል። እሷም መሰላሉን እንዲሰጣት ብትጠይቀውም ራስሽ ውሰጅ ብሏት ጥሏት ይወጣል። ከትንሽ ቆይታ በኋላ የታችኛው በር ይከፈትና መሰላሉ ወደ ላይ ይወጣል። ጆን ባፕቲስት ወደ እሷ ሲመጣ ይታያል። ወዲያውም ትዕይንቱ ይቀየርና ያቺ ሴት በአበባ መቀቂያ ውስጥ ከቷት ይታያል። የሰውን ኮቴ ሲሰማ መስታወት ስለሆነ ሰዎች እንዳያዩ በጨርቅ ይሸፍናታል። አበባ ይዛ የመጣችው ሴት ምንድነው ውስጥ ያለው ብላ ስትጠይቀው አበባ እንደሆነና እንዳትነካው ይነግራታል። ለቃም እንድትወጣ ያዛታል። በዚህ ጊዜ የፋብሪካው ባለቤት የሆኑት ሴትና ወንዱ ይመጣሉ። ሴቷም ለምን እንደሸፈነው ትጠይቀውና ሴቷን ከኔ ጋር ነይ ብላት ትወጣለች። ወንዱ ግን የመለሰው መልስ ስላልጣመው ሄዶ የሚፈሰውን ፈሳሽ ያሸተዋል። ምንም የተለየ ነገር እንዳልሸተተው ይነግረዋል። ጆንም ጥናቴ ወድቋል ይለዋል። በዚህም ጨርቁን ሳይከፍተው ጥሎት ይሄዳል። ጆን ሳይታወቅበት ይቀራል። ትዕይንቱ ይቀየርና ጆን አንዲት ሴተኛ አዳሪ ቤት ይሄዳል። በዛም የሽቶ መቀመሚያ የሆነውን ቅባት ይቀባታል። ከቦርሳውም ስለት ሲወድቅ አይታ የደነገጠችውም ሴት ውጣ፣ ገንዘብህን ያዝ ብላ ከተኛችበት ትነሳለች። ጆንም ከኋላዋ መጥቶ ይገድላታል። ገላዋንም በመቀባት ከገላዋ ላይ ጠረን ያለው ሽቶ ይሰራል። ሽቶውንም እጁን ሲቀባው የሴቷ የሆነችው ውሻ ወደ እሱ ትመጣለች። አሁንም በሌላ ትዕይንት የሀብታም ነጋዴ ልጅ የሆነችው ልጃገረድ ልደቷን ስታከብር ያሳየናል። በዛም ከእንግዶቹ መሃል ወጣት የሆነውና ለእሷ የአንገት ሀብል ይዞ የመጣው ልጅ ስጦታውን አንገቷ ላይ ያደርጋል። ከድምተኞቹ መሃልም አንደኛው ወጣት ድብብቆሽ እንጫወት ትላለች። በዚህም ተስማምተው ሴቶቹ ወጣቶች ለመደበቅና ወንዶቹ እነሱን ለመፈለግ ወደ ግቢው የጽደን ያመራሉ። ይህን ሁሉ ነገር ጆን ባፕቲስት እየተከታተለ ነበር። በጨለማ ውስጥም የሀብታሙ ነጋዴ ልጅ አያታል። እሷም አይታው ታመልጠዋለች። ከፊት ለፊቷም የአንገት ሀብል ስጦታ ያመጣላት ወጣት ይዛታል። በዚህም ጊዜ ጆን ድንጋይ አንስቶ በቅርባቸው ያለ ፋኖስ ላይ በመወርወር ይሰብረዋል። ወጣቱም ደንግጦ ይለቃታል። እሷም ሩጣ ትሄዳለች። አባቷም ጨዋታው እንዳበቃና እንዲመለሱ ትእዛዝን ያስተላልፋል። ነገር ግን ከሄዱት ወጣቶች መንታ የሆኑት ሁለቱ ሴቶች ሳይመለሱ ይቀራሉ። በዚህም የተደናገጡት ሰዎች ሴቶቹን ፍለጋ ይወጣሉ። ወዲያው የፊልሙ መቼት ወደ ጆን ባፕቲስት ይመልሰናል። የጠፉትን ሴቶች ገድሎ ለሽቶ መስሪያ የሚሆነውን የገላቸውን መዓዛ ሲወስድና በመጀመሪያ ስለ ሽቶ አሰራር ያስተማረውን ጁሴፔ ባልዲኒ ያሳየውን 12ቱን የሽቶ ማስቀመጫዎችና እሱ ደግሞ 13ኛውን በታሪክ ብቻ ነው ያለው ብሎ የነገረውን ለመስራት 13ኛውን ብልቃት ጨምሮ ይታያል። በሴቶቹም የሰራውን ሽቶ የመጀመሪያው ብልቃት ላይ ይሞላዋል። እየሰራም እያለ አሰሪው ይመጣበታል። ሊቆጣው የነበረው አለቃውም የሽቶውን መዓዛ ሲያሸት ተለሳልሶ ያወረዋል። የፊልሙ ትዕይንት ተቀይሮ ሰዎች ሁለት ሴቶችን እርቃናቸውን ወንዝ ውስጥ ሞተው ይመለከታሉ። ይህም በከተማው ባለስልጣናት ላይ ከፍተኛ መደናገጥን ይፈጥራል። በስብሰባም ስለ ጉዳዩ አሳሳቢነት እና ሀብታም ነጋዴ የሆነውም ሰው ከሴተኛ አዳሪዋ ውጪ የተገደሉ ሴቶች በሙላ ድንግል እንደሆኑ
እንደተረጋገጠ ይነግራቸዋል። መያዝ እንዳለባቸውም ጨምሮ ያስረዳቸዋል። ካልሆነ ግን ይህ ነገር ላይቆም ይችላል ይላቸዋል። በሌላ ትዕይንትም የከተማዋ ቆነጃጅት ልጃገረዶች እርቃናቸውን፣ ጸጉራቸውን ተላጭተው በየቦታው ሞቶ መገኘት ይጀምራሉ። በዚህም የከተማው ነዋሪ መደናገጥና መረበሽ ይጀምራል። ባለስልጣናቱም ነገሩ አሳሳቢ እንደሆነና ከፓሪስ የፖሊስ እርዳታ መጠየቅ እንዳለባቸው ሀሳብ ማቅረብ ይጀምራሉ። የልጅቷ አባትም ይህ ሰው ድንግል ሴት መሆናቸውን ብቻ ሳይሆን ውበታቸውንም እንደሆነ እንዲገድላቸው የሚያደርገው የራሱን ግምት ለባለስልጣናቱ ያስረዳል። በከተማዋ ሰዎች ተረብሸው በራቸውን መቆለፍ እንዲሁም የጠረጠሩትን ሰው መደብደብ ጀመሩ። በፍጹም ግን መፍትሄ ሊያመጡ አልቻሉም። አሁንም ልጃገረድ ሴቶች በየቦታው ራቁታቸውን ሞተው መገኘታቸው እንደቀጠለ ሆነ። በዚህም የከተማ አስተዳደር ለከተማው ነዋሪ ለወንዶቹ ጦር መሳሪያ ማስታጠቅ ጀመረ። ጦር መሳሪያ የታጠቁት ወንዶች ኮቴ በሰሙ ቁጥር በድንጋጤ እሱ የመጣ መስሏቸው እርስ በእርሳቸው ተተኳኩሰው መገዳደል ጀመሩ። በዚህ ግራ የተጋቡት ባለስልጣናት ይህ ሰው ሰይጣን ነው፣ በሰው አቅም ሊጠፋ አይችልም፣ ስለዚህ ጳጳሱን እንጥራና እስከ ወዲያኛው እንዲጠፋ እናድርግ ብለው ወሰኑ። ነገር ግን በካቶሊክ ቤተክርስቲያን ውስጥ ያሉ ወጣት መነኮሳት በተመሳሳይ ሁኔታ ሞተው መገኘት የተለመደ ሆነ። በሌላኛው ትዕይንት 12ቱ ሽቶ ብልቃጦች ሞልተው 13ኛዋ ስትቀር ፊልሙ ያሳየናል። ወዲያውም ትዕይንቱ ተቀይሮ ቤተክርስቲያን ውስጥ ይህ ገዳይ ሰይጣን መጥፋት እንዳለበት እና ካልጠፋ ግን ከሴት ልጆቻችን ጀምሮ ቤተክርስቲያናችንን እንዲሁም ንግዳችንን፣ ከተማችንን ሊያጠፋ ተነስቷል እያሉ ጳጳሱ ለተሰበሰበው ሕዝብ መግለጫ ይሰጣሉ። ይህ ሁሉ ነገር ሲሆን ጆን ባፕቲስት ግሪንዊ ግን የሰራውን 12ቱ ሽቶዎች ብልቃጥ ተለቅ ባለ ሽቶ ብልቃጥ እየደባለቀ ነበር። ጳጳሱ መግለጫ እየሰጡ አንድ መልእክተኛ ጌታ የታምር ነው፣ በሌላ ከተማ ይህ ገዳይ መያዙንና ሁሉንም ነገር እውነቱን መውጣቱን የሚናገር ደብዳቤ ብሎ ለጳጳሱ ሰጣቸው። ጳጳሱና ሕዝቡም በዚህ ጊዜ ደስታቸውን ይገልጻሉ። የፊልሙ መቼትም ተቀይሮ የባለስልጣኑ ቢሮ ውስጥ ነገሩ ያልተዋጠለት ሀብታሙ ነጋዴና የሴት ልጅ አባት የሆነው ሰው ሪፖርቱን ኃላፊው በደንብ እንዲያየው ይነግረዋል። የተባለውና እዚህ ግን የተፈጸመው አንድ እንዳልሆነ ያስረዳዋል። ነገር ግን ባለስልጣኑ ነገሩ እንዳበቃ ይነግረዋል። በሌላ ትዕይንት የከተማው ሰው ገዳዩ ተይዟል ስለተባለ ህዝባዊ መዝናኛ ምሽት አዘጋጅቶ እየጨፈረ ነው። ባለሀብቱም ወደዛ በመሄድ ልጃገረድ ልጁን እንድትመጣ ይጠይቃታል። እሷ ግን እምቢ ትለዋለች። በዚህ የተበሳጨውም አባት በጥፊ ይመታታል። ይህንን ሁሉ ነገር ጆን ባፕቲስት ተደብቆ እየተከታተለ ነበር። በመመታቷም የተበሳጨችው ሎራ እየሮጠች ትሄዳለች። ጨለማ ውስጥም የተለመደች ሴቶችን መጥቶ መግደያ ዱላውን ይዞ ጆን ባፕቲስት እየጠበቃት ነበር። ነገር ግን አባቷ ተከትሏት ስለነበር ደርሶ ይዟት ወደ ቤት ይመልሳታል። በመኝታ ቤቷም አንቺ ብቻ ነሽ የቀረሽኝ፣ እንድትጎጂ አልፈልግም ብሏት መስኮቱንና በሩን ዘግቶ ይተኛል። በህልሙ ልጁ ስትገደል ይመለከታል። በድንጋጤም ወደ እሷ ክፍል ይገባል። እሷን በህይወት ቢያገኛትም መስኮቱ ግን ተከፍቶ ይመለከቷል። በዚህም በጠዋት ሎራን ይዞ ከከተማው ይወጣል። ጆን ባፕቲስትም ጠረኗ ከእንቅልፉ ይቀሰቅሰዋል። ከተማውን ለቃ እየወጣች እንደሆነ ይደርስበታል። በዚህም ቶሎ ብሎ መከተል ይጀምራል። ከሚሰራበት ቦታም ያጣው አሰሪው ሰው ቢጠራው አቤት ሊለው ስላልቻለ ሊፈልገው ወደ መኖሪያ ቤቱ ሲሄድ መጀመሪያ የገደላት ሴተኛ ደሪ ሴት ውሻ ቆፍሮ የቀበራቸውን ልብሶችና የሴት ጸጉር ቆፍራ ስታወጣ ይመለከታል። በዚህም በጣም ይደነግጣል። በሌላኛው ትዕይንት አባት ልጁ ሎራን ይዞ አንድ የእንግዶች ማረፊያ ገብቷል። በዛም ሁሉ ነገር ካየና ካረጋገጠ በኋላ አልጋውን ይይዛል። የፊልሙ መቼት ተቀይሮም ከጆን ባፕቲስት መኖሪያ የተለያዩ ልብሶችና የሴት ልጅ የራት ጸጉር በፖሊሶች ሲወጣ ያሳየናል። መቼቱም ተመልሶ አባትና ሎራ ራት እየበሉ አባትየው የሞቱት በሞላ ቆንጃጅት ሴቶች ናቸው፣ ከአንቺ ደግሞ የምትበልጥ ቆንጆ የለችም፣ ስለዚህ ምንም ነገር እየሰራ ቢሆን ከአንቺ ውጪ ሙሉ አይሆንለትም፣ እስክድርሽ ድረስ ግን ለድህነትሽ ሲባል በገዳም ትሆኛለሽ አላት። እሷ በተስማማበትም አማራጭ ግን አልነበራትም። በዚህ ጊዜ ነበር ጆን ባፕቲስት በእንግዳ ማረፊያው የፈረስ ማሳደሪያ ውስጥ ሌሎቹን ሴቶች ገድሎ የገላቸውን ማዛ የሚወስድበትን አሰራር አስተካክሎ እሷ ወዳለችበት ክፍል ያመራው። የሚጠቀመው ሽቶ የተኙትን እንዳይነቁ ስላደረገ ወደ አባትየው ክፍል በመግባት የእሷን ክፍል ቁልፍ በመውሰድ ወደ ክፍሏ ይገባል። ቆሞ እያያት እያለ ትነቃለች። የፊልሙ ትዕይንት ተቀይሮ አባትየው ፊቱን ታጥቦ ለባብሶ ቁልፉን ካስቀመጠበት አንስቶ ወደ እሷ ክፍል ሲገባ ልጁ ከዚህ በፊት ሞተው ይገኙ እንደነበሩ ልጃገረዶች እርቃኗን፣ ጸጉሯ ተላጭቶ ሞታ ያገኛታል። በዚህም በከፍተኛ ሁኔታ አዝኖ መጮህ ይጀምራል። የፊልሙ መቼት ተቀይሮ ጆን ባፕቲስት ግሪንዊ 13ኛውን መዓዛ ሽቶ ሰርቶ 12ቱን መዓዛዎች ከተቀላቀለበት ብልቃጥ ውስጥ ይቀላቅለዋል። በዚህም ጊዜ ፖሊሶች ደርሰው ይይዙታል። የሎራ አባትም በማሰቃያ ክፍል ውስጥ አድርጎት ለምን ልጁ እንደገደላት ይጠይቀዋል። ጆን ባፕቲስትም ታስፈልገው እንደነበር ይነግረዋል። የሎራ አባትም እንዴት እንደሚሞት ይነግረዋል። ቀስ በቀስ አጥንቱን እየተሰበረ በአሰቃቂ ሁኔታ እንደሚገደል ነግሮት ከክፍሉ ይወጣል። በቀጣዩ ቀን የከተማው ሕዝብ ወደ ፍርድ አደባባይ በመምጣት አጥንቱን ተራ በተራ እየሰበረ የሚገድለውን ሰው በአድናቆት ሲቀበሉት ይታያል። በሌላኛው ትዕይንት ጆን ባፕቲስት ከታሰረበት ክፍል ውስጥ ከአንዱ ጥግ የደበቃትን ሽቶ አውጥቶ ወታደሮቹ ሲመጡ ከፍቶ ያሸትታቸዋል። ሕዝቡም እሱን በጉጉት እየጠበቀ ይታያል። በጸጥታው መሃል የሰረገላ ድምፅ ይሰማል። በሰረገላው ውስጥም ጆን ባፕቲስት ሽቶውን ተቀብቶ በክብር ከሰረገላው ሲወርድ ሕዝቡም ከነበረው እልህ ወጥቶ በአድናቆትና በፍቅር ይመለከተው ጀመር። ወደ መግደያውም መድረክ ሲወጣ ገዳይ የተባለውም ሰው ንጹህ ሰው ነው ብሎ ይንበረከክለታል። ጆንም ወደ መድረኩ ጫፍ በመሄድ ሽቶውን በመሃረብ ላይ በመቀባት ወደ ሕዝቡ ጠረኑ እንዲደርስ ያደርጋል። ሕዝቡም ያልተጠበቀ ስሜት ውስጥ ይወድቃል። ጳጳሱም መልአክ ነው ብለው ለሕዝቡ ይነግራሉ። ሕዝቡም ከፍተኛ የሆነ የደስታ ስሜት ማዕበል ውስጥ ይወድቃል። በመቀጠልም ሕዝቡ በሞላ ከፍተኛ ስጋዊ ስሜት ውስጥ በመውደቅ እና ራሳቸውን በመሳት እርስ በርሳቸው ነውርን ይፈጽማሉ። ጆን ባፕቲስት ግሪንዊ ይህንን ሁሉ ነገር ከመድረኩ ላይ ቆሞ ይመለከት ነበር። በሐሳቡም መጀመሪያ ፍንግድላትና የሴት ልጅ መልካም የገላ ጠረንን ያወቀባትን ልጃገረድ ስትስመው ስታቅፈው፣ እንዲሁም ሞታ እንባ ከዓይኑ እየፈሰሰ ያስባታል። ከኋላም ስሙን የሚጠራው
የሚጠራው ሰው ይስማል። ሲዞርም የዶራ አባት ነበር። ሰይፉን መዞ እሱን እንደማያታልለው የነገረው ወደ እርሱ ቀረበ። ነገር ግን እሱም ተንበርክኮ ይቅርታን ጠየቀው። ከቆይታዎች በኋላ ህዝቡ ከገባበት የስሜትና የእንቅልፍ ሰመመን መንቃት ጀመረ። እርስ በርስም እርቃናቸው መሆናቸውን ሲመለከቱ ተፋፈሩ። ከሰዓት በኋላም ባለስልጣናቱ ተሰባስበው ልብሶቹና የሴቶቹ ጸጉር የተገኙበት ቦታ ባለቤት የሆነውን ዶሚኒክ ድሮ የጆን ባፕቲስት አሰሪ የነበረውን በሞት እንዲቀጣ ወሰኑ። ጉዳዩም በዚህ ተዘጋ። ጆን ባፕቲስት ጉዞውን ወደ ፓሪስ አደረገ። በእጁም የሰው ልጆችን በሞላ መግዛት የሚያስችለው የሽቶ መጠን ይዟል። ከገንዘብ ከሽብርና ከሞት የበለጠ ጉልበት ያለው ነገር በእጁ ይዟል። ሰዎቹን ለማዘዝ የሚያስችል ነገር ግን ይህ ሽቶ አንድ ነገር ማድረግ አይችልም። እሱን አፍቃሪ ሊያደርገው አይችልም። ሌሎችም እሱን እንዲያፈቅሩት ሊለውጠው አይችልም። ጆን ባፕቲስት ግሪንዊ ፓሪስ ከተማ ከምሽቱ 5 ሰዓት ላይ ደረሰ። በዛም ብዙ ጎዳና ላይ የሚኖሩ ሰዎችን ተመለከተ። ሽቶውንም ከፍቶ በራሱ ላይ አፈሰሰው። ይህን ጊዜ ይህ በጣም ሲበዛ መልካም መዓዛ ያለው ሽቶ የሸተታቸው የጎዳና ላይ ነዋሪዎች መልአክ መጣ ብለው ከጠረኑ ማማር የተነሳ ጆን ባፕቲስት ግሪንዊን ስጋውን በሉት። በቦታውም ለብሶት የነበረው ልብስ ብቻ በአካባቢው ቀረ። በንጋታውም ሕፃናት ልብሱን አንስተው ወሰዱት። የሽቶ ብልቃጧም ከወደቀችበት ቦታ የመጨረሻውን በውስጡ የቀረውን ጠብታ ወደ መሬት ጠብ ሲል አሳይቶ ፊልሙ ያበቃል። ውድ ቤተሰቦቻችን የዛሬው ፕሮግራማችን የሚመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን ሰብስክራይብ በማድረግ ቪዲዮ ከተመቻችሁ ደግሞ ላይክ፣ አስተያየት ካላችሁ ደግሞ ኮመንት በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።